ጠናስል ውድ የፕሮግራማችን ተከታታዮች እንደምላችኋል። ይህ ከኢቢኤስ ቴሌቪዥን የሚተላለፍላችሁ እሁድን በኢቢኤስ የተሰኘው ዝግጅታችን ነው። ፕሮግራማችን እንግዲህ ከፍጻሜው ድረስ ሞቅ ደመቅ ሸብረቅረቅረቅ እያለ ይቆያል። እናንተም ከኛ ጋር እንድትቆዩ ያክብሮት ግብዣችን ነው። ከመላው የስቱዲዮ ባልደረቦቻችን ጋር ፕሮግራሙን እያዋዛን ወደ እናንተ የምናደርስላችሁ አቅራቢ ራኬ ባለማየውና አስፋው መሻ በጋራ መሆን ነው። መልካም ቆይታ እንመኝላችኋለን። መልካም ለተሰንበት ዴት ራኬ አለን። ላንተ መልካም ለተሰንበት ይሁንልህ። ላንቺም መልካም ለተሰንበት። እንግዲህ እሁድ በኢቢኤስ ዝግጅታችን እንዳለው ነው ሞቅ ያለ በጣም አዝናኝ አስተማሪ መረጃ ሰጪ የሚሆኑ ዝግጅቶች በውስጥ ተካተዋል። ሳምንት ታስታውሳለህ አይደል? በእንግሊዘኛችን በጣም ስንቀልድ ነበር። ሳምንቱ አሪፍ ነበር፣ ተመችቶኝ ነበር አይደል? ያው ይሁላችን የጋራ ችግራችን እኮ ስለሆነ የጋራም ችግር ነበር። ስለራስ ያወሩ እኮ ደስ ይላል። ደስ ይላል ያለብሽ ነው የምታወሪው። አዎ እኔ በጣም ብዙ መልእክቶች ደርሰውኛል። ያው ሌላ ጊዜ ደግሞ ተመልሰን እንግዲህ ማሻሻያዎችም ማረሚያዎችም ብዙ ነገሮች ካሉ ሌሎች ደግሞ አዳዲስ የረሳናቸውም ነገሮች ነበሩ፣ እነሱንም አድርገን ደግሞ አድርገን እንመለስበት ይሆናል። ለዛሬ እስቲ ስለ ፍቺ ደግሞ ኮስተር እናድርግ። ትንሽ ኮስተር እንበል አይሻል? ስለ ፍቺ እናውራ ካልሽ ፍቺ አይመረጥም፣ አይመከርም። በመጀመሪያ ደረጃ አይመከርም። ሆኖም ግን ፍቺን ደግሞ አንዳንድ ጊዜ ለበጎ ነው። ፍቺ በመጀመሪያ ደረጃ ወደ መጥፎ መንገድ የሚሄደው በአንድ ነገር የተመሰረተ ሲሆን ነው። ለምሳሌ ከሀብት ጋር ልጅ፣ ከትዳር በፊት ልጅ ካለ ለልጄ ስል ነው፣ ገንዘብ ካለ እንዲሁም ደግሞ በጣም ብዙ አለመተዋወቅ እና ሮጦ ጋብቻ ላይ መሄዱ ለፍቺ ወደፊት ለሚኖረው ፍቺ ያንደረድራል ብዬ አስባለሁ። እና ፍቺ የሚመረጥ ነገር አይደለም። እንግዲህ በባህላችንም ስታዩ ሽማግሌ ያለ ሽማግሌ ቁጭ ብሎ የሚዳኝሽ አለ፣ የራስሽ የራስሽ የምትያቸው ሰዎች በዚህ መልኩ አዋለሁ። ልክ ነህ። በትክክለኛ ለትክክለኛ ምክንያት ትክክለኛው ምክንያት ይዞ አለመጋባት ወይም ለጋብቻ ምክንያት የሆነው ነገር ጊዜያዊ የሚያልፍ እውነተኛ ፍቅር ላይ ያልተመሰረተ ሲሆን ወደ ፍቺ የመንደርደሩ ነገር ይፈጥናል። ከዛ ውጪ ፍቺን ልክ ነው አማራጭ የሚሆንበት ጊዜ ይኖራል። ማለት አብሮ መኖር የማይቻል ከሆነ ልጆች በማይስማሙ ጥንዶች መካከል የሚያድጉ ልጆችም በጣም ብዙ የስነ ልቦና ጫና ይፈጠርባቸዋል። ስለዚህ ያ መሆን በሰላም ልጆችን ማሳደግ የማይቻል ከሆነ ወይም አካላዊም ስነ ልቦናዊም እርስ በርስም ጉዳት የሚያደርስ ነገር ከሆነ መቋረጡ የግድ ነው እና ያው ማንም ሲጋባ እኮ እፋታለሁ ብሎ የሚጋባ የለም። ትዳር ሲመሰረት ግን አሁን አሁን እንደውም እየተደፈረ መጥቷል። ፍቺ ከተጋቢው ቁጥር በላይ የሚፋቱ ሰዎች ቁጥር እየጨመረ ነው ይባላል። አሁን አሁን ብቻቸውን ልጆች የሚያሳድጉ እናቶች በብዛት እናያለን። ጤናማ አይደለም። ጤናማ አይደለም እንዳልኩሽ ነው። ፍቺ አይመከርም፣ ለልጆችም ጥሩ አይደለም። ምክንያቱም ዛሬ እናት ቤት ነገ አባት ቤት ልጆች በሚሄዱበት ጊዜ በመሀል የሚፈጥርባቸው ችግር አለ፣ ትልቅ ተጽዕኖ አለ። ለልጆችም ጥሩ አይደለም። የጋብቻ አላማው ራሱ በመሀል ልጅ ታፈራለህ፣ ራስህን ዘር ትተካለህ። ሌሎች ደግሞ እንደ ሰው ፍላጎቶች አሉ። እነዛ ፍላጎቶች በሁለቱ ተጋቢዎች መካከል እንዲከወኑ ጭምር ነው። ብዙ ነገሮች አሉ። ትልቅ ተቋም ነው ጋብቻ፣ ትዳር፣ ቤተሰብ። ስለዚህ እዛ መሀል ነገ ሀገር የሚረከበው ልጅ ማለት ያ ነው፣ ሌላ ማንም የለም። እና በትክክል ኮትኩተ ካላሳደግከው የሁለቱንም ፍቅርና ከሁለቱም ተዋጽኦ የተውጣጣ ነገር ይፈልጋል። በባህሪ በአስተሳሰብ በአመለካከት በእንክብካቤ
እናት የእናትን ሚና እንጂ አባትን መጫወት አትችልም አባት ያባትን እንጂ የእናትን መጫወት አይችልም ስለዚህ የሁለቱ ተዋጽኦ ነው ልጅን መልካም ለነገ ያው ሀገር ተረካቢ የሚያደርገው ስለዚህ ከነው ደሞ አንድ ነገር ይጎላል አባት ወይም እናት የሌለው ልጅ እናትና አባት ያጣ ልጅ አንድ ነገር እንደጎደለበት ነው ልክ ነው ተፈጥሮ ከነፈገ እሱ ሌላ ጉዳይ ነው በህይወት ኖረህ ግን ለልጅ ያንን ማድረግ አለመቻል ትንሽ ይከብዳል ብዙ ጊዜ ግን እኔ ብቻ ፍቺን አልመርጠው አይ የሚመረጥ ነገር አይደለም ግን ብዙ መታገስ ያስፈልጋል መቻቻል ያስፈልጋል ፍቺ የሚለው ደረጃ ላይ ከመደረሱ በፊት መቻቻል ያስፈልጋል ለልጅ እስቲ ልክ ነው መቻቻል ሁሉ መቻቻል ብቻ ለብቻ ተነጋግሮ መባባትና ችግሮችን መፍታት ካልተቻለ የሚታመን ሊያስታርቅ የሚችል ሚዛናዊ የሆነ ቤተሰብ አባል አካባቢ ሽማግሌ እንደ ባህላችን ጣልቃ ማስገባት እሱ መሆን ካልቻለ እንግዲህ ያ ሁሉም ሆኖ ደግሞ ማይሳካ ከሆነ መለያየት አማራጭ ላይሆን ይችላል ግን እንደ ቀልድ ቀለል አድርጎ አይ ካልተስማማን ፈታዋለው ወይ ፈታታለው ብለ የሚገባበት ነገር አይደለም እሷ ድፍረት ናት የምታስፈራው አሁን ከባድ ነው ትዳር መገንባት መቻል ማፍረስ ቀላል ነው ሁሉ ጊዜ የምታፈርሽ ነገር በጣም ቀላል ነው መገንባት ነው ከባድ ትዳር ደግሞ ህይወትሽ ነው አዎ ሌላው ብዙ ሰው ምን ይመስላል መሰለህ ልጅ በገንዘብ አይደለም የሚያድገው አይደለም በፍቅርና በእንክብካቤ ከሁለት ሰዎች ከእናትና ከአባቱ በሚገኝ ትምህርት አብሮነት ነው የሚያድገው ልጅ እንጂ ገንዘብ እስከሰጠሁት ድረስ ገንዘብ እስከሰጠሁት ድረስ ልጅን መንከባከብ አቅሜ በቂ ነው ስለዚህ ቢቀር የራሱ ጉዳይ የሚሆነው ነገር የሚባለው ነገር ትንሽ አያዋጣንም ደግሞ ገንዘቡም ያልቃል እኮ ገንዘቡም ያልቅና ሁለተኛው ጥፋት ሁለተኛው ጥፋት አዎ ግን ከዛ ውጪ ነው ትዳር ቤተሰብ ልጆች ጥንዶች አብረው መቆየታቸው ብዙ ትልቅ ነገር አለውና ከተሳካ ልክ ነው ማንንም ፍቺ አይፈልገውም ልጆች ላይ ደግሞ በጣም ፍቺ ሲታሰብ በየትኛው የእድሜ ክልል ላይ ልጆች ላይ በጣም ከባድ ስነ ልቦናዊ ተጽዕኖ አለውና ቤተሰቦች የሚያስቡት ነገር ለልጆች ምን ትቼ ልለፍ የሚለው ነውና ንብረት ላይ ባናተኩር ንብረት ጥሩ ነው ቢኖር መኖሩ ክፋት የለውም ነገር ግን ልክ ነው የሰው ልጅ በገንዘብ ብቻ አይደለም የሚቆየውና ሰርቶ ይገኛል እኮ ሰርቶ ማግኘት አግኝቶ ማጣት ይሄዳል ይመጣል ገንዘብ እንደዛ ነው አዎ ተመላላሽ ነው አዎ ስለዚህ አዎ ልክ ነው ፍቅር ነው የማይገኘው እንክብካቤ ሰጥተን ልጆቻችንን ምናሳድግበት ጥሩ የትዳር ተቋም መስርተን ምን ዘልቅበት አብራኝ የምታረጅ አብራኝ ይሄንን ሁሉ ነገሮች የምትወጣ አብረን ምንወልድበት አዎ ስትጀምሩም እንደዛ ተባብረን እንደዛ ተባብረን ነው ጂም ፕላን አርገሽ ነው በጣም በደስታ በሐዘን በህመም ሁሉም ነገር አብራህ ለመሆን አብራኛለች አብሮኛለ ተብሎ ነው እኮ እንጂ በቀላሉ ዝብለሽ ልጭዋት አይደለም ትዳር የምትጀምሪው አጥባ ነገር ነው ስትበትኙ በጣም ይከብዳል ንብረትሽ ሁሉ ነገርሽ ብቻ ይብለሽ ያሻል አዎ አብረሽ አፈራሹ ንብረት ልጆች እንዳልሽው ብዙ ብዙ ነገሮች አብረውት የሚበላሹ ነገሮች አሉ እና አንን ሁሉ ጊዜ ወደኋላ መለስ ብሎ ማሰብ ያስፈልጋል ምን ነው ባላረኩት የሚባለው ደረጃ ላይ ድረስ ጥሩ ነው በጣም ማሰብ ያስፈልጋል ለዚህ ነው እንዳልኩሽ ቅድም ሽማግሌ የሚገባበት በባህላችን መሰረት ይሄ ነገር አይደል ልክ አይደለም ብሎ አመዛዝ ነው ሚዛናዊ የሆነ ያው እርቅ ፍቅር ሁሉ ያሸንፋል ሁሉ ይበልጣልና እሱ ላይ ብናተኩር የሚለውን ሐሳብ ነው በኋላ ላይም እንግዲህ የቡና ሰዓት እንግዳም ይኖረናል እዛም ላይ እናወራበታለን ከሁሉም ነገር በላይ ፍቅር አሸንፎን ወደ ትዳር ብንገባ መልካም ነው ምክንያቱም የሚያዘልቀን አብረን አርጅተን በጥቁር ጸጉር ተገናኝተን ነጭ አድርገነው ልጆች መተው ሁለት የነበረው 3 4 ብለን ትውልድ ደግሞ ልጅ የልጅ ልጅ ይያለ እድሜና ጤና ሰጥቶን እዛ ጋር ለመድረስ የሚያበቃን እንዲሆን ፍቅር ዋናው ነው ያንስናስብ ደግሞ ወደ መጀመሪያው የጋብቻችን እለት በትዝታ ብንመለስ ላንፋታም እንችል ብዙ አለን እኮ በዛ ሰዓት በፍቅርና በምን በመሰለ መተሳሰብ ምን በመሰለ ያቺን ሰዓት ተነሳሽነት ወደ ትዳር እንደሚገባ በርከት ያሉ ዝግጅቶች አሉን ከዛ በፊት ሳምንት ጥያቄ ጠይቀን ነበር ከዛ በፊት ሳምንት አንተ ጥያቄ ነበር ስለዚህ መላሻችንን ጠርተን ሽልማት ሰጥተን ከዛ ቀጥሎ ደግሞ እለቱ ምን እንደተካተተበት እናውቃለን አብራችሁን ቆዩ እሺ መላሻችን እንግዲህ የመጀመሪያው መላሽ ጋር
እንደውላለን ባለፈው ሳምንት ጥያቄ ጠይቀን ነበር የምግብ ሰዓታችን ላይ የየትኛው አካባቢ የሀገራችን የትኛው አካባቢ ላይ የሚዘወተሩ የምግብ አይነቶች ነው ያመጣ ነው ብለን ነበር ስለዚህ ባለድለኛው ሃሎ ጤና ይስጥልኝ ከኢቢኤስ ቴሌቪዥን ሁድን ቤቢስ ነበር ምደውልልህ ራኬ ባለማየሁና አስፈወን ሻኒ እሺ ምን ነበር መልሱ የኦሮሚያ ባለ ምግብ ይሄ ነው በጣም ጥሩ ትክክል ነው ተሳክቷል ከየት ነው ግን ማን እንበል ከየት ነው ወደ መልሳችን እኔ መስቀል ፍላወር ኃይሌ ኃይሌ ከመስቀል ፍላወር እሺ እንግዲህ የመጀመሪያው መልስ ሆነሃል እንኳን ደስ ያለ አንድ ጊዜ ቆየኝና ሽልማትህን እነግራለሁ እሺ ራኬብ ሽልማትን ታጣላለች አንተ አየር ላይ ቆየ Hello, መላሻችን ባለ ድለኛ ነህ ተሸልማል ሽልማት ምንድነው መሰለህ የሞባይል ቀፎ ይላል የሞባይል ቀፎ በጣም አመሰግናለሁ ቴንክ ዩ አመሰግናለሁ ስለምትከታተለኝ በጣም እሺ ሰላም እንግዲህ የሞባይል ቀፎ ተሸላሚ ሆናል መላሻችን ሁልጊዜ እንድትሳተፉባቸው ደግሞ የተለያዩ ጥያቄዎችን እንጠይቃለን ስለዚህ ለዛሬም እንደዚሁ የሚቀጥለው ሳምንት የሚመለሱበትና የሚሸለሙበት ጥያቄ ማዘጋጀት አለብን አዎ አንድ ጥያቄ እናደርስ ባለፈው ሳምንት አስተዋውስ እንደሆነ አንድ አዲስ ሴግመንት ጀምረናል አዎ የሁድን በኢቢኤስ የዝግጅት አካል የሆነ አንድ ፕሮግራም ማከል ላይ ጀምረናል ምንድነው ከዚህ በኋላ ይቀጥላል ባለፈው ሳምንት ነው የጀመረው አዎ አዲስ ያስገባ ነው የሁድን በኢቢኤስ የዝግጅት አካል የሆነ ፕሮግራም ምንድነው ጥያቄ ነው ይመልሱ ያሸልሞታል እሺ የለቱ ዝግጅቶቻችንን እስቲ እናስተዋውቅ ምን እናስተዋውቅ ስለ ጤናው አለ እንተዋወቃለን ነው ይማለ የቡና ሰዓትም እንደዚህ ይኖረናል ድም ደግሞ የተለያዩ ሙዚቃዎች ይኖሩናል ልክ ነው ውሎም አለን ተወዳጅ ፕሮግራማችን ልክ ነው የተለያዩ ዝግጅቶች ናቸው ያሉንና አብራችሁን ብትቆዩ እሁዳችሁ ድምቅ ይላል አዎ ሞቅ ደመቅ ያለ ለተሰንበት እንመኛለን